ጤና ይስጥልኝ እንደምናመሻችሁ አድማጮች የዓለም ዜናውን የማሰማችሁ ቆንጂት ታዬ ነኝ። ሩሲያ ኢስታንቡል ላይ በተጀመረው የሰላም ንግግር እስካሁን እርምጃ እያሳየ ለመሆኑ ምንም ፍንጭ የለም ስትል ተናገረች። ዩክሬን ትናንት ማክሰኞ ኢስታንቡል ላይ በተከፈተው የሰላም ንግግር ላይ ጥያቄዎቿን ማቅረቧን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። የዩክሬን ፕሬዚደንት ቮሎዲሚር ዘለንስኪ ረዳት በበኩላቸው ሁለቱ ወገኖች በትናንቱ ንግግር ተኩስ አቁም ስምምነት ላይ ስለሚደረስበት ሁኔታና ዓለም አቀፍ የደህንነት ዋስትና የምናገኝበትን መንገድ በተመለከተ ተነጋግረዋል ብለዋል። ኪቭ ጥያቄዎቿን በጽሑፍ ማቅረቧ ጥሩ ነው ያሉት የክሬምሊኑ ቃል አቀባይ ሆኖም ወደ ስምምነት የሚያመራ ነገር አላየንም ነው ያሉት። በሌላ በኩል የዩክሬን ባለስልጣናት እንዳሉት ሩሲያ በጎ ፈቃድ ለማሳየት በማለት ኪቭ እና ሌሎችም አካባቢዎች ላይ የውጊያ እንቅስቃሴን እቀንሳለሁ ያለች ቢሆንም ኃይሎቿ አሁንም መዲናዋ አካባቢ ያሉ ስፍራዎችን እየደበደቡ ናቸው። ይህ በእንዲህ እንዳለ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ ጦርነቱን ሸሽተው አገር ጥለው የተሰደዱ ዩክሬናውያን ቁጥር ከ4 ሚሊዮን አልፏል ብለዋል። በተያያዘ ዜና ሩሲያ የሚኖሩ ወይም ወደዚያ የተጓዙ አሜሪካውያን በአስቸኳይ እንዲወጡ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አዲስ ማሳሰቢያ አውጥቷል። ዩናይትድ ስቴትስ እያሽቆለቆለ ያለው የደቡብ ሱዳን ሁናቴ አሳስቦኛል አለች። ትናንት የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ባወጡት መግለጫ በቅርቡ በደቡብ ሱዳን ህዝባዊ መከላከያ ኃይሎችና በሱዳን ህዝብ ነጻ አውጪ ጦር ተቃዋሚ አንጃ ኃይሎች መካከል አፐር ናይል ክፍለ ግዛት ውስጥ የተከሰቱትን ግጭቶች ጨምሮ በሀገሪቱ ውጥረቱ እየተባባሰ መምጣቱ ዩናይትድ ስቴትስን አሳስቧል ብለዋል። ሁለቱም ወገኖች በሰላም ስምምነቱ ያለባቸውን ግዴታ ሙሉ በሙሉ እንዲያከብሩና ጠብ አጫጫሪ የሆኑ ንግግሮችን በአስቸኳይ ማቆም ይኖርባቸዋል ሲሉም ፕራይስ ጨምረው አሳስበዋል። የሱዳን ህዝብ ነጻ አውጪ ጦር ተቃዋሚ አንጃ በሰላም ስምምነት ውስጥ ከተካተቱት የተኩስ አቁም መቆጣጠሪያና ማረጋገጫ ስርዓቶችን በሙሉ አልቀበልም ማለቱ የሰላም ውሉን የሚጎዳ አድራጎት እንደሆነ ገልጸው ተቆጣጣሪዎቹ አካላት በቅርብ ጊዜ የደረሱትን ግጭቶች መርምረው የድርጊቱን ኃላፊዎች በተጠያቂነት ለመያዝ ጥረት እያደረጉ በመሆኑ በአስቸኳይ አቋሙን ይቀልብስ ሲሉ አሳስበዋል። የደቡብ ሱዳን ፕሬዝደንት ሳልቫኪር እና ተቀዳሚ ምክትል ፕሬዝደንቱ ሪያክ ማቻር ውጥረቱን ለማብረድና በሰላም ውሉ ያለባቸውን ግዴታ ለማክበር የተቻላቸውን ሁሉ እንዲያደርጉ ዩናይትድ ስቴትስ ጥሪ ታደርጋለች ብለዋል ቃል አቀባዩ። በሌላ የደቡብ ሱዳን ዜና አስቸኳይ እርዳታ ካልደረሰላቸው በስተቀር በሀገሪቱ በመጪው የዝናብ ወቅት በብዙ መቶ ሺዎች የሚቆጠሩ ሰዎች ከባድ ጉዳት ላይ ይወድቃሉ ሲሉ የረድኤት ድርጅቶች አስጠንቅቀዋል። ባለፉት 3 ዓመታት በከባድ ዝናብ የተነሳ 835 ሺህ ሰዎች ተጎድተዋል። 800 ሺህ እንስሳት ሞተዋል። ብዛት ያለው የእርሻ መሬት በጎርፍ ተጠራርጓል። ግንቦት ላይ የሚጀምረው የዘንድሮ የዝናብ ወቅት ደግሞ ከዚያ የከፋ እንደሚሆን የአየር ሁኔታ ትንበያ አዋቂዎች ጠቁመዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የአየር ንብረት ጉዳይ ልዩ አማካሪ አንድሩ ሃርፐር ደቡብ ሱዳንን ጎብኝተው ተመልሰዋል። ሀገሪቱ የከበደ መቅሰፍት አፋፍ ላይ ነች ሲሉ አስጠንቅቀዋል። You've got villages which are hosting tens of thousands of people. በብዙ ሺዎች የተቆጠሩ ሰዎች የተጠለሉባቸው መንደሮች አሉ። አስከፊ የአየር ሁኔታ ያመጣውን ከባድ ችግር ለመቋቋም የቻሉትን እያደረጉ ነው። በአቅርቦት ማድረሻ መንገዶችና ማጓጓዣዎች ድሮም ደካማ ነበሩ። አሁንም ደግሞ ብዙ ቦታ መንገድ የሚባል ነገር የለም። ሀገሪቱ የጎሳ ብጥብጥ የወረሳት በመሆኑ ለረድኤት ሰራተኞች እርዳታ ፈላጊዎች ዘንድ ለመድረስ የደህንነት ችግር ጋርጧል ሲሉ አክለው ተናግረዋል። የተባበሩት መንግስታት ድርጅት 8 ሰላም አስከባሪዎቹ ኮንጎ ውስጥ በደረሰ አደጋ መሞታቸውን አረጋገጠ።
ስምንት ሰላም አስከባሪዎችን ይዞ ምስራቃዊ ኮንጎ ዲሞክራሲያዊት ሪፑብሊክ ውስጥ ከወደቀው ሄሊኮፕተር አደጋ በህይወት የተረፈ እንደሌለ ነው የመንግስታቱ ድርጅት ቃል አቀባይ ያስታወቁት። የፓኪስታን የጦር ሰራዊት አባል የሆኑ 6 የበረራ አባላትና አንድ ሰርቢያዊና አንድ ሩሲያዊ ወታደራዊ አባላትን አሳፍሮ ሰሜን ኪቭ ውስጥ ሲበር መውደቁን ስቴፋን ዱጃሪች ገልጸዋል። ሰላም አስከባሪዎቹ ወደዚያ የተጓዙት ውጊያ የተካሄደበት አካባቢ ሁኔታን ለመከታተል እንደነበረ የገለጹት ቃል አቀባዩ ስለ አደጋው መነሾ ለመናገር ፈቃደኛ አልሆኑም። ጉዳዩን አስመልክቶ ምርመራ ተይዟል ነው ያሉት። የኮንጎ የጦር ኃይል በበኩሉ ሄሊኮፕተሩን ያንን አካባቢ የሚቆጣጠረው M23 የተባለው አማጺ ቡድን መጥቶ ጥሎታል ያለ ሲሆን፣ የቡድኑ ቃል አቀባይ ደግሞ የጦር ሰራዊቱ የኛ ኃይሎች ላይ ሲተኩስ ነው ሄሊኮፕተሩን የመታው ሲል አስተባብሏል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። በዓለም ዙሪያ ባለፈው ሳምንት በኮቪድ-19 ሳቢያ የሞቱ ሰዎች ቁጥር በ43 ከመቶ ማሻቀቡን የዓለም የጤና ድርጅት ገለጸ። በቫይረሱ የተጠቁ ሰዎች ቁጥር ደግሞ መቀነሱን እንደቀጠለ ነው ብሏል። WHO በሳምንታዊ ሪፖርቱ ባለፈው ሳምንት በኮቪድ ሳቢያ የሞቱ ተብሎ የተሰጠው ቁጥር 45,000 የነበረ ሲሆን ከዚያ በቀደመው ሳምንት 33,000 እንደነበረ ጠቅሷል። የቁጥሩ ማሻቀብ የታየበት ምክንያት እንደ ቺሌ ባሉ የደቡብ አሜሪካ ሀገሮችና በዩናይትድ ስቴትስ በኮቪድ-19 ምክንያት ለህልፈት የተደረጉ ሰዎችን አመዘጋገብ በተመለከተ የተደረጉ ለውጦችና ህንድ ደግሞ ቀደም ብለው በወጡ አሃዞች ላይ ማስተካከያ በማድረጓ ምክንያት ሳይሆን አይቀርም ብለዋል። በሌላ የኮቪድ-19 ዜና ከ50 ዓመት በላይ የሆኑ ማጠናከሪያውን የኮቪድ-19 ክትባት በድጋሚ እንዲወስዱ ተፈቅዷል። እድሜያቸው 50 እና ከ50 በላይ የሆኑ ሰዎች የኮቪድ-19 ክትባት ማጠናከሪያውን በድጋሚ መከተብ ይችላሉ ተብሏል። ሆኖም የሚከተቡት የመጨረሻውን ክትባታቸውን ከወሰዱበት ጊዜ ቢያንስ 4 ወር ከሞላቸው በኋላ መሆን እንዳለበት ተነግሯል። ትናንት ማክሰኞ ነው የዩናይትድ ስቴትስ መንግስት የምግብና የመድኃኒት ቁጥጥር መስሪያ ቤት FDA 50 እና ከ50 ዓመት በላይ ለሆኑ እንዲሁም 50ም ባይሞላቸው የሰውነት የተፈጥሮ መከላከያቸው በከባዱ የተዳከመ የሆኑ ሰዎች የፋይዘርን ወይም የሞደርናን ክትባት በድጋሚ መውሰድ እንደሚችሉ ያስታወቀው። የካሊፎርኒያ ነዋሪው ጆሴፍ ብራውን በዜናው እንደተደሰቱና እንደሚከተቡ እንዲህ ሲሉ ተናግረዋል። Yes, I definitely would. አዎ በደንብ ከተባለው አመቻችቼ ቶሎ ብዬ ነው የምከተበው። የመጀመሪያውን ማጠናከሪያ ክትባቴን ወስጃለሁ። ሁለተኛውን ለመከተብ ዝግጁ ነኝ ብለዋል ጆሴፍ። የዋሽንግተን ነዋሪዋ ቬራ ቬሊዛም መልካም ዜና ነው ብለዋል። I think that's a really good idea because especially with ቬራ በተለይም አሁን ሰው ማስክ መጠቀም እየተወ ስለሆነ ቫይረሱ እንደገና ማገርሸቱ የማይቀር ነው። ስለዚህ ይሄን ነገር አንድ ላይ ሆነን መክታት አለብን። ለጥቂት አመታት በአመት አንድ ጊዜ ብንከተብ ኑሯችን በፊት ወደ ነበረው ሊመለስልን ይችላል ብለዋል። ይሄ የጤና ጉዳይ እንጂ የፖለቲካ ጉዳይ አይደለም ብለዋል። ካሁን ቀደም ሙሉውን ክትባታቸውን ከወሰዱ ሰዎች ውስጥ ማጠናከሪያውን ደግመው እንዲከተቡ የተፈቀደው ከ12 ዓመት በላይ ለሆኑና የሰውነት የተፈጥሮ የበሽታ መከላከያቸው በከባድ ሁኔታ የተዳከመ ሰዎች ብቻ እንደነበረ ይታወሳል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።